رجيم كذي وصلوا تفعل مو بدل لو على عينة هاتين يتشرار رفا يتشرار رفا ب even هل سلاسي define بارو قلت له على عينة وسنة ترجم مستبيون إنجليزي وش ندفع لكم يشوفوا بس نمبر سو جن ساتو ببلتات أمريكانوش قا أمريكانوش عشان هفيون ندميو تو بدم قبتوا أجوان سو أسراز تاني أربعة مستلاي نوتس كارغا تشو أسراز تاني أربعة مستلاي مارشال بلان شو ده نت أيوة تو تاجروش لمات أنا أكر تبلو يتو أمريكانوش يا كرتو تي إيكوني بروجرام إغرام منغري أوروبا ميون يتو بام دتكاتة تدرقال point four no point something ميبال بروجرام بزوسو نالوات زملو لنتني دهونا تشو ترومان አንዱ አካል የችግኝ ተከላ ነበር አሁን ችግኝ ተከላ አንድ አካል ነው የትሩማን ያመጡ ሳይሆን አሁን የተጀመረ ችግኝ ተከላ የትሩማን ዘመቻ ብዙ አዲስ ዛፎች መተከልስ ጀመሩ ትሩማን ትሪ ነው የሚባለው አሁን አበሻ ሲሰድብ ይሄ ትሩማን ትሪ ይላል ድንገት የበቀለ ማለት ነው ከየሰፈሩ በቀለ ሶ አጼ ኃይለ ስላሴ በዛን ወቅት የነበረውን ሊሚት አውቀው ሉዓላዊነታቸው መልሶ ለማግኘት ዲፕሎማቲካሊ በተለያዩ መንገዶች ሙከራ አድርገዋል። ሶ የኢትዮጵያ ሉዓላዊነት ሙሉ በሙሉ ተረጋግጧል እንኳን ሊባል የሚችለው ከ1950ዎቹ መጀመሪያ አካባቢ ጀምሮ ነው። በዛ ደረጃ ማለት ነው። አይደለስ ዲፋይን ባደረጉት ደረጃ። ሶ ምንድን ነው አሪፍ ፈለኩት? መንግስቱ ኃይለ ማርያም ስልጣን ላይ ሲወጣ ካርተር የሶሻሊዝም ርዕዮተ ዓለም አውጀሃልና ስለዚህ መሳሪያ አልሰጠማል። የተከፈለበት ጠመንጃ ነው የተከለከለው። የተከፈለበት M1 ታንኮች ወዘተ ወስተ ለዚህ ታዘዙ። ብራድሌ ታንክ ጠበንጃም ከM1 ወደ G3 ለመግባት እንደዚህ አይነት ሙከራዎች አጼ ኃይለ ስላሴ ግዢ ወረድ የተከፈለበት ከለከለ። እንደውም በሬጅን ስኪም ይባል የእንትን የካርተር ናሽናል ሴክሬታሪ አድቫይዘር ጽሁፉ ላይ የሚል ለመጽሐፉ ላይ ሶቪየቶች መጀመሪያ የሶማሌ ደጋፊዎች ነበሩ። ሐላሻዮች ትልቅ አገር አለ ሶሻሊዝም ያወጀ ኢትዮጵያ ሽፍት አረጉ። አሜሪካኖች ኢሚዲየትሊ ሶቪየት የተወውን ግዛት ተከትለው ሶማሌ ገቡ እና ዴታንት ነው የሚባለው መከባበር ማለት ነው። ዴታንት ማለት ፒስፉል ኮኤግዚስተንስ በሃያሎቹ መሃል ማለት ነው። ኒውክሌር እንትን ሚቹዋሊ አሹር ዲስትራክሽን ስለሚያስከትል አንነካካ ብለው የተወት ነገር አለ። ግን ዴታንት ዋዝ በሪድ ኢን ዘ ሳንድስ ኦፍ ኦገዴን ነው የሚለው። ሁለቱም የራሳቸውን ጦርነት ያደርጉበት ሶል መንግስቱ ኃይለ ማርያም ለሉዓላዊነት ቀና አይነ ይላልፉ በጣም ኃይለኛ ፎካሪ ነው መንግስቱ ኃይለ ማርያም። ሎ መንግስቱ ኃይለ ማርያም አለቃ ነው የቀየረው። እኔ በቀር ጊዜ አንድ ሜጀር ጀነራል መርዳሳ ሌሊሳ የሚባሉ ሰውዬ ጻፉት መጽሐፍ አነብ ነበር። በጣም መጽሐፉ ከብዙ የጦር መኮንኖች ጽሁፍ በተለየ መልኩ በጣም ካንዲድ የተጻፈ ነው። እሳቸው ሲያስቀምጡ ውጊያዎች በመናደርግበት ሰዓት ክፍለ ጦሮች ጭምር እየገመገሙ የራሻ ጀነራሎች ከዚህ በኋላ አትቀጥሉ ቢሉን ነበር ይላሉ። ኢንፋክት የኢትዮጵያ ጀነራሎች በደንብ የተነጋገሩበትን ጉዳይ አይ ጀነራል ፔትሮቭ ተናግረዋል ይባላል። ጀነራል ፔትሮቭ ከመንግስቱ ጋር መጀመሪያ ነገረው መንግስቱ ተናግረዋል ነው የሚባለው። መንግስቱን የነገሩትን ጀነራል ፔትሮቭ ናቸው አዛዦች ራሻኖች ነው ይሆናል። ሶ ቋንቋ ተቀየራለ ያዛዥ ቋንቋም ተቀየራለ ማለት ነው። ሶ ሉዓላዊነታችን አሁንም ቢሆን አታክ ላይ ነው የነበረው። መንግስቱ ኃይለ ማርያም ይነስም ይብዛም የኢትዮጵያ በሚላቸው ጥቅሞች ላይ አንዳንድ ጉዳዮች ላይ ጠንካራ አቋም ይዞ ሟገት እንደነበረ ምንም የሚያጠራጥር ነገር የለውም። ግን እንደዛም ሆኖ ከአሜሪካ አለቅነት ወደ ራሻ አለቅነት መቀየር ሉዓላዊነትን ምሉ አያደርገው። በዚህ ኮንቴክስት ነው አሁን ባለው ሁኔታ ምንድነው ማየት ያለብን ብለን ሉዓላዊነት ቀደም እንዳልኩት ጀነራል ጻድቃን እንዳነሳው አንድ ሀገርህ ሉዓላዊነት መገለጫ ሙልጌታ አንስቶታል። የኢትዮጵያ ህገ መንግስት 1983 ላይ ወጣው የኢትዮጵያ ህገ መንግስት ሉዓላዊነት በብሔር ብሔረሰቦች እጅ ነው የሚያስቀምጠው። በንጉሱ እጅ ያስቀምጥ በጠቅላይ ሚኒስትሩ እጅ ያስቀምጥ በኢትዮጵያ ብሔር ብሔረሰቦችና ህዝቦች እጅ ነው የሚያስቀምጠው። ሉዓላዊነት መገለጫ የኢትዮጵያ ብሔር ብሔረሰቦች ህዝቦች ጥቅም ማለት ነው። እነዚህ ጥቅሞች ሶስት ነገሮች ቢያንስ ሶስት ጀነራል በሆኑ ነገሮች ማስቀመጥ ይቻላል። አይ የመጀመሪያው ሰላምን የማረጋገጥ ጉዳይ ነው። ኢትዮጵያ ሰላም ማረጋገጥ ካለባት በውስጣችን የነበረው እርስ በርስ ግጭት ሊያስከትሉ የሚችሉ የጥቅም መጋጨቶች መፈታት መቻል አለባቸው። አንዱ በዳይ ሌላው ተበዳይ የሚሆንበት ስርዓት ማክተም አለበት። አንዱ ባይተዋር አንዱ ባለቤት የሚሆንበት ስርዓት ማክተም መቻል አለበት። ሁላችንም እኩል ባለቤቶች የምንሆንበት ስርዓት መፈጠር አለበት ነው። ሰላም መፍጠር የመጀመሪያና የመጨረሻው አካሄድ ይህን ብቻ ነው የጠይቀው። አሁን ብዙ አንዳንድ ወጣት ፖለቲከኞች የመሰረቷቸው ድርጅቶች አንድን ብሔር እያነሱ የገሌን ክብር በቅርቡ እናስመልሳለን የሚባል ነገር አለ። የአንዱን ክብር ምን ማለት ነው? ድሮ ኢትዮጵያ ውስጥ በዛ ደረጃ የሚገለጽ ክብር ካለ የበላይ መሆንበት ሁኔታ ፈጥራለሁ ማለት ነው አይደል? ሶ በቃሉ እንጥራው ከተባለ
የኢትዮጵያ ሉዓላዊነት በኩልነት ላይ ተመሰረተ የሁሉም ብሔር ብሔረሰቦች እጅ ውስጥ ያለ ኮንሰፕት ነው ብሎ መቀበል ግድ ነው። የገሌን ታላቅነት የገሌ ብሔር ስሙን እየቀየራችሁ ልትሉት ትችላላችሁ። በቁጥርህ በቁመናህ ላይ ተመሰረተ የበላይነት የሚባል ኢትዮጵያ ውስጥ የለም ነው የሚለው ህገ መንግስቱ። ለወደፊት ማይኖር እዚህ ላይ ምንም ልንጠራጠር አይገባም። ኢትዮጵያ ሉዓላዊነት የሚባለውን አሁን ልንረዳው ከሆነ ህገ መንግስቱ ሰላም መፍጠር አለብን ብሎ ነው የጀመረው። ሰላም ለመፍጠር እኩልነትን መፍጠር ያለብን። 17 ታጣቂ ድርጅቶች ነበሩ ሲባል የመገንጠል ፍላጎት የነበራቸው ናቸው። በጠመንጃቸው ቁጥር አይደለም የአገር የመበጥበጥ አቅማቸው መመዘን ያለበት። ቲፒኤልኤፍ ሲጀምር በጥቂት ሰዎች ነው የጀመረው። በ74 ጠመንጃ ነው የሚባለው። ጸረ ጭቆን አቅምህ ነው ጉልበት የሚሆነ፣ ጸረ ጭቆን አስተሳሰብህ ነው ጉልበት የሚሆነ፣ ጠመንጃ አይደለም። ጠመንጃ እንትን ካልክ በኋላ የምትማርከውን ማርከህ የምትለቅመውን ለቅመህ ልትዋጋ ትችላለህ። ዳዊት በወንጭፍ ነው ጎልያድን የጣለው። ግን ዳዊት ቦክስ እንግጠም የሚል አድቬንቸረስ ቢሆን ኖሮ ግን ይጎዳ ነበረ። ይዋጣልን የሚል አድቬንቸረስ ቢሆን ይጎዳ ነበረ። ሶ ኢትዮጵያ ሰላም ሉዓላዊነቷን የምገመግመው በሰላሟ ነው። አሁን በብሔር ብሔረሰቦች እና ህዝቦች ሰላም ጥያቄ ላይ ምን አቋም አለን፣ ምን በወቅቱ ምን ቁመና ላይ አለን በሚለው ነው መመለስ ያለበት። አሁን ሰው ሰላም የመጀመሪያው ትኩረት ነበረ። ቅድም ጀነራል ጻድቃን እንዳለው የሚተሳሰሩ ናቸው። ሰላም ድህነት በተንሰራፋበት ሀገር፣ የሚበላ ያጣ የነጣም በሆነበት ሀገር፣ በአድዋ ጊዜ እኮ ጦርነት ለማቆም ሂስቶሪያንስ የሚነግሩን ምክንያት ከሚባሉት ውስጥ ረሃብ ነበር። ኦገስተስ ዋይልድ የጠቀሰው ሰውዬ ኦገስተስ ዋይልድ በጣም ዲስክሪፕቲቭ ነው። ጋዜጠኛው ነበረ፣ የሰው ሐኪም ገዢም ነበረ፣ ጥሩ ወዳጃቸውም ነው። የእነ አሉላ ጓደኛ ነበረ። ፐርሰናል አካውንት ነው የሚጽፈው። አገሩ ተግጦ ተበላ ነው የሚለው። ወታደሩም ዘራፊ ሆነ፣ ምክንያቱም በነበረው ረሃብ ልክ ጦርነት። ድህነት ባለበት ሀገር ውስጥ፣ ድህነት በተሰራፋበት ሀገር ውስጥ በዛ ደረጃ የብሔር ብሔረሰቦችን ህልውና ሉዓላዊነት ማረጋገጥ ትልቅ ፈተና የሚገጥመው ነው የሚለው ህገ መንግስታችን። የመጀመሪያው ትኩረቱ ድህነትን መፍታት አለበት ይላል። ድህነታችንን እንዴት ነው የምንፈታው? አንዳንድ አሁን ቋንቋዎች አሉ። ትናንት አንድ ወዳጅ ጋር ትናንት ስናወራ ነበረ። ህዝብን የምታነሳሳው እልህ ውስጥ እንዲገባ የምታደርገው በመጨረሻው በዋሻው መጨረሻው ስላለው ብርሃን በማውራት እጅ አይደለም። ሊመጣም ላይመጣ ይችላል። አሁን ያለንን ጨለማ የመግፈፍ ፍላጎት ነው ማነሳሻ ሊሆን የሚችለው። አሁን ያለብንን ድህነት ነው ህዝብ ልናነሳስበት የሚገባው እንጂ አንድ ወቅት ሊመጣ የሚችል ሁሉም በሃይማኖተኛ ሁሉም ሰባኪ በመጨረሻው ዘመን ገነት እንደሚመጣ ይነግረኛል። ዝም ብላችሁ ኮሚኒዝምንም ቢሆን እግዚአብሔሩን ብትቀንሱ የመጨረሻው ዘመን ገነት ይሆናል ነው የሚለው አይደለም። ሶዋና የትግል መንፈስ ማነሳሳት ካለብኝ አሁን ባለው ደረጃ ብሔር ብሔረሰቦች፣ ህዝቦች አሁን ባለው ደረጃ ከድህነት ነፃ ለማውጣት ምን እንሰራለን ነው ሉዓላዊነት መገለጫ ሊሆን የሚችለው። ምንድን ነው የምንሰራው? አንድ ወቅት ሊመጣም ላይመጣም ስለሚችል ብልጽግና ማውራት አይደለም ኢትዮጵያን አንድ የሚያደርገው። አሁን ፊት ለፊት እየጋጠን እየነከሰን ያለን ድህነት እንዴት እንታገላለን? እንዴት እናራግፈዋለን? ለዚህስ ምን ያክል ተስፋ በወጣቱ በህዝቡ ዘንድ እንፈጥራለን የሚለው ነው ለእኛ አሁን ባለን ደረጃ ለሉዓላዊነት መገለጫ ተደርጎ መውሰድ ያለበት የሚል ይመስለኝ። ሶስተኛ ዴሞክራታይዜሽን ብሎ ያነሳዋል ጀነራል ጸጋ። ዴሞክራሲ በአጼ ኃይለሥላሴ ጊዜ የነበረበት ኮንቴክስት ይሰጣል። ፓርላማን ፈቅደው ነበረ። እኛ ፈቅደናል አሉ 1931፣ ከዛ ቆይቶ 1955 ይፈቀዳል። በተወሰነ ደረጃ አሁን መጥቷል። እንደ አጼ ኃይለሥላሴ ለክልሎች ፊታውራሪዎች ምናምን ይልኩ ነበረ። አሁን የፓርቲ መሪዎች ለክልሎች መላክ ተጀምሯል። እሱ አጋጣሚ ታሪካ በታሪክ ኮንቴክስት ስታይ ምንድነው ትርጉም ሊኖረው የሚችለው ኋላ የምናየው ነው የሚሆነው። እኔ አሁን እስከሚገባኝ ድረስ ዴሞክራቲክ ዲስፐንሴሽን በዚህ ሀገር ውስጥ ህልውናችን እኩልነት ላይ መመስረት አለበት ካልን፣ ድህነት መፍታት አለበት ካልን፣ አንደኛ ድህነትን ለመፍታት የህዝቡን ምልአተ ጉልበት ማንቀሳቀስ የሚያስችል ፖለቲካል ዲስፐንሴሽን መኖር አለበት። እንደ ፍርስ ፕሌስ ነፃነት ያስፈልገዋል። ብዙህነታችንን ማስተናገድ የሚችል ዴሞክራቲክ ስርዓት ያስፈልገናል። ፌዴራሊዝም ምናምን የሚባለው ለቀል አይደለም ወይ ፋሽነብል ስለሆነ አይደለም አካሄዱ። ኢትዮጵያ ውስጥ በራሱ ቋንቋ የራሱን ባህል ለማሳደግ የሚያስችለው ራሱን በራሱ ማስተዳደር የሚያስችለው አደረጃጀት እንዲኖረው ከተፈለገ የጋራ ሀገር ቢውልድ እንዲያደርግ ይሄ የግድ ስለሆነ ይህንን ለማስተናገድ የሚያስችል ፌዴራላዊ ስርዓት ያስፈልገናል ነው። ዜር ኢዝ ኖ ዌይ አራውንድ ኢት። በተለያየ ስም ጥራው፣ ጂኦግራፊያዊ በዚህ ብናረ በወርካ በጽድ በወንዝ
በትልቅ ድንጋይ ቦዘተ የተካለለ ፌደራሊዝም ይባል ነገር የለም ቋንቋይ ማልተከምበት ባህልን ማላሳደግበት ፌደራሊዝም በዚህ ሀገር ኮንቴክስት ውስጥ የትም ሊያደርሰኝ አይችልም ክፍለ ሀገር ተባለ ጠቅላይ ግዛት ተባለ ክልል ተባለ ወገር ዋናው ሰብስታንሱ ምን ላይ ነው የሚለው ነው ሰው ሉዓላዊነት በእነዚህ ሶስት ነገሮች ዙሪያ ነው ማጠንጠን ያለበት ሶ ያለፉት 27 29 አመታት ነው ያለው ሁለቱንም ያነጻጸርኩ ምን ይሄድ ስለምፈልግ ነው ያው ያ ሪዞልቭ ያልተደረገ ከዛለ ኢህአዴግ በሌላ ስም ቀጥ ይያሉ ይላል እኔ ቀጥሏል የሚል እምነት የለኝም ስለዚህ ሁለቱንም በአዋህጄ ነው አሳይት መልቆር በኢኮኖሚ እንትን አንጻር ቀደም የተባለ ነገር አለ የፖሊሲ ኦቶኖሚ ማለት ሉዓላዊነታችን በአገር ደረጃም ከሌሎች ጋር ባለን ግንኙነት የሚገለጽበት አንድ ፋሳድ ነው ፖሊሲዎች እናወጣለን ኢትዮጵያ ኢኮኖሚ ከድህነት መውጣት መቻል አለባት ድህነት የምትወጣ ከሆነ ሲምፕል ግሮዝ ብቻ አይበቃም ዋናው ትኩረት መሆን ያለበት ኢትዮጵያ ውስጥ ሰስተነብል ዴቨሎፕመንት የሚባለው ፍትሃዊ ተጠቃሚነትን ያረጋገጠ እድገት መሆን መቻል አለበት ይሄን ለማድረግ የምንከተላቸው ፖሊሲዎች አሉ የምንከተላቸው ኢንስትሩመንቶች አሉ እነዚህ ኢንስትሩመንቶች ሁልጊዜ ዶኖሮቻችን ቀደም ለባለ ቻሌንጅ አለ ግሎባላይዜሽን ነው ገንዘብ የለንም አስተዋውሳለሁ 1994 ማስትሪክ ፎረም ይባል ነበር መለስ ለዛ ፎረም ሲሄድ መክነማራ የሚባል ወርልድ ባንክ ፕሬዝዳንት ነበርና ለመበደር መጀመሪያ ሲሄዱ 92 ላይ ነበለ ያሏቸው ምንድነው ኮንስትራክሽን ሚኒስቴርን ሰርዙ ይሄን ቀንሱ ተቋማት የሚባል አታስፋፉ ይሄ ስትራክቸራል አጀስትመንት ፕሮግራም ለናበደራችሁ ቆናል ግን የሚሏቸው ቀንሱ የተባለው ሰራተኛ ኦሬዲ አገር ክራይሲስ ውስጥ የሚያስገባ ነው ብድሩ አይመልሰውም ይሄን ክራይሲስ የተሰጠ ብድር አይመልሰውምና ይሄን ለማስረዳት ሄድኩ ይላል መለስ ማክነማራ ጋር እና ማክነማራ እሱን ፖይንት ስለተረዱ አይ ቴል ዘም ቱ ጎ ቱ ሄል ገደል ግቡ በሏቸው ይላል ሰው መለስ ይሄን ሲል ዌል አንፎርቹኔትሊ ዳስ ፓርት ኦፍ ዘ ፕሮብለም ማለት ዌ አር ናት ኢን ኤ ፖዚሽን ቱ ቴል ዘም ቱ ጎ ቱ ሄል ዜይ ሃቭ ዘ ዶላር ኤንድ ዊ ኒድ ዘ ዶላር ስለዚህ መንገድ መፈልግ ነበረብን ነው ገደል ግቡ ማለት ማይችልም ቀደም ገነነው ያነሳው ነው ኢንጌጅመንትም ይፈልጋል አጎረቤት አለን ሰልፍ ሬሊያንስ ያለ እድሜ ልክ የኖረ ምንም አይነት ነገር ግማሽ ፖፑሌሽኑ አገር ለቆይ ወጥቶ አሁንም ቢሆን ራሳችን እንችላለን የሚል ግን ራሱን አልቻለም በእርግጠኝነት ግን ኢንጌጅመንት ይጠይቃል ሶ ከዛን ጊዜ ጀምሮ የሆነ ነገር ባቀረብን ነው ኢኮኖሚክ ፖሊሲዎች ባቀረቡ ቁጥር በተለይ ያኔ ኒዮ ሊበራል እንትን ቀሳውስቱ ወደ ህክ በከፍተኛ ደረጃ የልብ ልብ የተሰማቸው ወቅትም ስለነበረ ይሄን ተቀበላለ ቴክ ኢት ኦር ሊቭ ኢት ነው ሶ ቴክ ኢት ኦር ሊቭ ኢት የሚባል ፖለቲካል ኢንቫይሮንመንት በነበረበት ወቅት ዲፕሎማቲክ ኢንቫይሮንመንት በነበረበት ወቅት ኢህአዴግ የሚመራው መንግስት ዋናው ግምት ውስጥ መገባት ያለበት የህዝብ ጥቅም ነው የሚል ጠንካራ አቋም ስለነበረው የህዝብን ጥቅም ኮምፕሮማይዝ ያደርጋሉ ብሎ ያመናቸው ጉዳዮች ላይ አይደራደር ያ ማለት ግን ያለ ፔን የሚመጣ ነገር የለም ማለት አይደለም ሶ የተወሰነ ፔንም ጭምር ተቀበለን ምንቀበላቸው ምንወስዳቸው ነገሮች ይኖራሉ ፋንዳመንታል የህዝብ ጥቅም ግን ግምት ውስጥ ማነጣ አደጋ ውስጥ የሚከት ነገር አላስገባም አንድ ምሳሌ ብቻ መስጠት በደንብ አስረዳቸዋለሁ የከፍተኛ ትምህርት ተቋም ውስጥ ስለሆነ የምናወራው አሁን ብዙ ሰው ዩኒቨርሲቲ ተማሪ አመጽ ሲያምጽ ዩኒቨርሲቲ ማስተማሪ ሆኜ የማየው ተማሪም ያለው በተወሰነም የሚገባኝ ወርልድ ባንክ ለዩኒቨርሲቲዎች የመደበው ገንዘብ ጠፋ ወስተውስ የሚሉ ተረት ተረቶች ይሰሙ ነበር ወርልድ ባንክ እና አጠቃላይ ስትራክቸራል አጀስትመንት ፕሮግራም ዋሽንግተን ኮንሰንሰስ አሁን ደግሞ አገር በቀል ኢኮኖሚ ልማት ተብሎ ስም ቀይሮ የመጣው አስተሳሰባቸው ላይ አንድ መሰረታዊ ነገር አለ እያንዳንዱ የመንግስት ወጪ በጣም ይፈራል በኒዮ ሊበራል ቀሳውስ ዘንድ የመንግስት ወጪ በተቻለ መጠን መቀነስ አለበት ሁሉም ነገር ለገበያ መተው አለበት ስለሚባል ማለት ነው ሶ የመንግስት ኤክስፔንዲቸር መቀነስ አለበት ስለሚባል ዋና አፍ በጣም አስከፊ ወጪ ብለው ከሚወስዱት ውስጥ የዩኒቨርሲቲ ወጪ ነው ተርሸሪ ኤጁኬሽን ኢትዮጵያ መንግስት የቱ ዩኒቨርሲቲ ትምህርት ለማስፋፋት እንዴት ተርሸሪ ኤጁኬሽን ያስፋፋል የሚል ከወርልድ ባንክ ከአይኤምኤፍ ትልቅ ወቀሳ ነው የሚቀርብበት ምክንያቱም ዋናው ኮንሰፕት የዋሽንግተን ኮንሰንሰስ አንዱ ኮንሰፕት ኮስት ሪካቨሪ የሚባል ነው መንግስት ወጪ ያወጣ ወጪ ካወጣ ግን ሪካቨር የሚደረግ መሆን አለበት ነው ራሱ መንገድ ሲሰሩ ለመንገዱ ተጠቃሚ መንገዱ ተጠቃሚ ላይ ሚጫን ግብር መኖር ሚጣል ግብር መኖር ይችላልበት እንጂ ዝም ብሎ ገበሬ አስካርባ ምንድነው ኮንጎጫ ማርጎ የተቀዳደደ ልብስ ለብሶ አስፋልት መሄድ ሰው ማየት ብቻውን ለውጥ አያመጣም ስለዚህ ፈለክም አልፈለክም ወጪ የሚመልስ ልማት ብቻ ነው ተራው ነው ሶ ዩኒቨርሲቲ ከዚህ አንፃር አዋጭ አይደለም ነው የሚሉት ሶ ኢህአዴግ መንግስት ነዋል ዩኒቨርሲቲ ካላስፋፋ በስተቀር የገበሬ ህይወት ሊለውጥ አልችልም መንገድ ካልሰራ በስተቀር የገበሬ ስንዴ ዋጋ ሊጨምር አይችልም በምንም ስሌት
ናቱም የገበሬ ስንዴ መንገድ መንገድ በሌለበት ስንዴ ባህያ ጓጉዘ ከተማ ገብተ ፕሬዲተርስ ናቸው ነጋዴዎች በፈለጉት ሰዓት ዋጋ ይወስናሉ አልገዛም ካሉ አማራጭ የለም አህያ ደክሟል ኦሬዲ ስንዴ ተራግፏል እሱ በጠቀሰ ለዋጋ ብቻ መንገድ በመስራት ግን የገበሬውን ስንዴ መሸጥ አቅም ነው የምትጨምረው አሲምፕላዝ ነው የህዝብ ጥቅም ግምት ውስጥ ያስገባ መንግስት ይሄን ነው ሊያስም ይችላል መንገድ ማንንም የማይሄድበት መንገድ ሰራችሁ ብለው የሚሉ ሰዎች ኖ ማንንም የማይሄድበት ሊሆን ይችላል ግን ስንዴ መግዛት የሚፈልጉ ነጋዴዎች ሄደው ለምነው ከገበሬ ጋር ተደራድረው ስንዴ ይገዙበታል በዛ ምክንያት የገበሬው ይሄ አዲስ አበባ የምታዩት ፎቅ አዲስ አበባ ውስጥ ሳምሶናይት ይዞ በመጣ ኢንቨስተር የመጣ ሀብት አይደለም ገበሬ 10 ሺህ ብር መቋጠር በመቻሉ ባንኮች ባላቸው ገንዘብ እሱ ማበደር በመቻሉ የተሰራ እድገት ነው አዲስ አበባ at the expense of ገበሬ ያደገበት ሁኔታ የተፈጠረው at the expense of እንዳይሆን ግን ገበሬውንም ትኩረት ሰጥተ ነው የገበሬው ህይወት እናሻሽል ያለ ኢህአዴግ ነው ሶ ሉዓላዊነት ኢህአዴግ ኢትዮጵያ ሉዓላዊነት ሲል የብሔር ብሔረሰብ ተጠቃሚነት ነው ብሎ ሲል የገበሬው ተጠቃሚነት ማለት ነው የጭቁኑ የከተማ ህዝብ ተጠቃሚ ነው ያ ማለት በ100% ሁሉም ነገር ተሳክቷል ማለት አይደለም በሚሊዮኖች የሚቆጠሩ በ10 ሚሊዮኖች የሚቆጠሩ ገበሬዎች ከድህነት መውጣት ይችላሉ ግን ይሄ ፕሮግረስ ገና መቀጠል ያለበት ወደ ተሻለ ደረጃ መድረስ የነበረበት ነው ከኢኮኖሚ አንፃር ዩኒቨርሲቲ ካልከፈላችሁ አፍተር 10 ይርስ መንግስት እንዲህ ብሎ መጨረሻ ኢንትሮዲስ ያደርጋት ምንድነች ኮስት ሼሪንግ ለዛውም በጣም ርካሽ የሆነ የተወሰነውን ከተመረቁ በኋላ መክፈል የሚያስችላቸው ሁኔታ ኢንትሮዲስ ማድረግ እንችላለን ተባለ ያ የሆነው ግን 40 ከደረሱ በኋላ ነው ዩኒቨርሲቲዎች ከተስፋፉ በኋላ አሁን ምክንያት አለን ሼር አድርጉ ለማለት አሁን የትምርት የከፍተኛ ትምርት ሚኒስትሩ ባለፈው እንደተራ ነገር ሲናገሩ ሰምታችሁ ይሆናል አሁን በቃ ብርግግርግር እየተፈጠረ ያለው ዩኒቨርሲቲዎች ውስጥ እንደዚህ አይነት ሪዳክሽኒስቲክ እንደዚህ አይነት ቻይልድሽ ነገር ሰምቻለሁ ምን ይበሁት ዩኒቨርሲቲዎች ውስጥ ያሉት ግጭቶች መሰረታዊ ምክንያታቸው ምንድነው የሚል ትንታኔ ሳይያስፈልግ ባይ ዘ ወይ አምባገነነት ሲጀምር እንደዛ ነው ለከባድ ችግሮች ቀላል መፍትሄዎች መስጠት ጀምራለ ሶካም በኋላ አለው ግን የፕሪስክሪፕሽን አካል ነው ለዓላይነት የመሽራረፊያ መንገድ አንዱ ነው ዩኒቨርሲቲዎች አሉ ግርግር የተፈጠረ ወይ አሁን ተጠንቶ ወደዛ ደረጃ ከደረስን እሰየው ችግር የለውም ተማሪዎች ድንገት ኮስት እንዳለው ይሳወቁ የዩኒቨርሲቲዎቻችን ሰላሞች የሚጠበቅ ሆነ እግዚአብሔር በዛ በልኩ ቢያገዘን ጥሩ ነው ግን የዩኒቨርሲቲዎቻችን ሰላም የሚጠበቀው ዩኒቨርሲቲዎች ተማሪዎቻቸውን በደንብ ማስተዳደር ሲችሉ የተማሪዎቻቸውን ጥያቄዎች መመለስ ሲችሉ ተማሪዎች የሚመጡበትን ምክንያት በደንብ ሲረዱ ነው በሀገር አቀፍ ደረጃ ሊኖር የሚችልውን ቻሌንጅ በሚገባ ሲረዱ ነው ዩኒቨርሲቲ ውስጥ የፈለክ የወጭ ኮንሰፕት እንትን ብትል ፍትሃዊ ያልሆነ ነገር አለ ብሎ ካመነ አክሱሚውን ሽሬውን ወለጋዩን የትም ቦታ ተማሪ መነሳቱ አይቀርም ሰው በዚህ ደረጃ የኮስት ሪካቨሪ የሚባለው ፕሮግራም ኢምቢሲ ሊሆነ ኢህአዴግ አሁን ኢሚዲየትሊ ኮስት ሪካቨሪ ለሰላማችንም ጭምር ዋነኛ መፍትሄ ነው ወደሚል አቋም የተሸጋገረበት ሁኔታ አለ ሶ ከኢኮኖሚ አንፃር ይሄን ወቅት የነበረውን ቻሌንጅ ያሳያል አሁን ባለው ሁኔታ ምንድነው ምን ያየው የሚለው መናገር ይችላል ፖሊሲዎች ያገር በቀል ኢኮኖሚ ፖሊሲ ይባላል ያገር በቀል ኢኮኖሚ ፖሊሲ የሚባለው ዋነኛ ትኩረቱ ምንድነው ብለን ስንል ዋነኛ ትኩረቱ መንግስት ባለፉት 20 ምናምን አመታት እዚህም እዚያም ብዙ ኢንኤፊሸንሲ ያለ መንግስት ባይዘ ወይ በተፈጥሮ ጥሩ ሪሶርስ አከፋፋይ አይደለም ሶ ገበያ ውስጥ ብዙ ኢምፐርፌክሽኖች አድሬስ የማድረግ እድል የመኖር ነው ያክል ብዙ ኢንኤፊሸንት ስራዎችን ይሰራል ይሄ ሊያጠራጥር የሚገባ ነገር አይደለም ሶ መንግስት ግን ያፈራቸው ትልልቅ ኢንተርፕራይዝ አሉ ሶ እነዚህን ጥሪቶች ሸጠ ካቱ አሜሪካውያን አሁን በጣም ደስተኞች ናቸው ቴሌም ይሸጥበት ከዳ በኋላ እና ለማሳጠር ሞክራሉ ኢትዮጵያ ውስጥ ያልገባ ቄስ ያልገባ ኤንጂኦ የለም ኢትዮጵያን የፖለቲካ ሂደት ወደፊት አስቀጥላለሁ ሚል ኮንትራክተርስ ብዙ ናቸው አሜሪካውን እንደዛ ነው የሚያርጉት ዲሞክራሲ ኢንተርናሽናል ምናምን አይ ሳምቲንግ አር ብዙ አይነት ድርጅት ነው ያለው ሁሉም ደግሞ ኢትዮጵያን ለማዳን ሙሉ አቅምና ጉልበት መልኮታዊ ተነሳሽነት አለኝ ብሎ ነው የሚያሳምነው የጃርት መጫወቻ ይሆናል ላሉ አገር ሲያረጅ ኢኮኖሚ አገር በቀል ኢኮኖሚክስ ዋናው ትኩረቱ ሊበራላይዜሽን የሚባለው መንግስት ከነ ኢንኤፊሸንሲውም ጭምር ይዟቸው ሊቀጥሉ የሚገባቸው ነገሮች ጭምር በግለሰቦች ከግለሰቦችም ወደ ፕራይቬት ሴክተር ወደ አገር ፕራይቬት ሴክተር አይደለም ወደ ውጭ ማለት ዶላር ይዞ ስለሚመጡ አቅም ማላቸው ስለሚባል ይሄ አካሄድ በኢህአዴግ 20 ምናምን አመታት ቻሌንጅ ገጥሞ የነበረው
ምክንያቱም ይሄ አይነት አካሄድ ዲ ኢንዱስትሪላይዝ ነው የሚያደርገው ሀገርን ሀገርን ያሉት ኢንዱስትሪያሎች ወደ ማቀጨጭ ነው የሚሄደው ምክንያቱም ኩዊክ ማኒ ነው የሚፈልጉት ፈረንጆቹ እንደኛ ጊዜ ወስደው አይ ምን እንግዲህ ሰራተኛ ከመቀነስ እንደምንም እየከሰርኩ ላቆይ የሚል ደግነት የላቸው ምን ይሏቸው አይችልም ለምን ሲመራቸው ሶ የመክሰር ምልክት ከታየ በርካሹም ሸጠው ካፒታል ዘላ ነው የሚባለው ሀገር ጥሎ ነው የሚጠፉት ስለዚህ ኦፕሬት የማይደረጉ የቆሙ የፋብሪካ አስከሬኖች ይዘነሙት ቆይማ ዲስ ኢንዱስትሪያላይዜሽን የሚባለው ሰው አሁን በዛ ደረጃ እንሄዳለን አይደለም ያ ማለት የመንግስት ተቋሞች መሸጥ የለባቸው መሸጥ ያለበት አትራፊም ሆኖ የሚያዋጣ ከሆነ መሸጥ የተሻለ ነው ተብሎ ከታመነ ማይሸጥበት ምክንያት የለም አሁን ግን አገር በቀል የኢኮኖሚ አንዷን ብቻ ነው በዛ ላይ ኮስት ሪካቨሪን ከዩኒቨርሲቲ ጋር ካለው ሬሌቫንስ አንፃር ለማንሳት ሞክሬያለሁ ዋናው ትኩረት አሁን የመንግስት ጥሪት ቶሎ ቸብችቦ ምንም ይገዙት ደግሞ ኢቫሉዌት ማለት ኬፒኤምጂ ቴሌን ይባል እንትን ያደርጋል የአሜሪካ ካምፓኒ ቴሌን ባይሸጥ ባይገዛ ቴሌን ንብረት የሚመዝኑት በሚሊዮኖች የሚቆጠር ዶላር ተከፍሏቸው ቴሌ ይሄን ያክል ሀብት አለው ብሎ የሚተነትኑት የአሜሪካ አካውንቲንግ ፈርሞች ናቸው ሶ እነሱ ሀብታችን ምን ያክል እንደሆነ ስለነገሩን ገንዘብ ያገኛሉ ከሀብታችን ይወስዳሉ ሀብታችን ምን ያክል እንደሆነ አውቀው አይሄኛው ሪስክ ስላለው ሪስክም ስለሚገልጹ ይሄኛውን ቀንሱልና እንግዛ የሚሉ ደግሞ ሌሎች ሰዎች ይመጣሉ ያው በሂደት ምን እንደሚፈጸል በተግባር ነው ምናምን ነው አሁን እያንዳንዱ ነገር ክርክር ያለው ቴሌኮም አትራፊዎች እነዚህ ናቸው ቴሌኮም አየር መንገድ እነዛ ላይ ትኩረት የማድረግ ነገር አለ አሁን ባቡርን ማን ነው ሊገዛው የሚችለው ማንም አይገዛው ባቡር እኔ 20 አመት አስይዛቸዋለሁ አሁንም ሊገዛው ፈቃደኛ ሊሆን አይችልም ብቻ አያዋጣማ ባቡር መንግስት ብቻ ነው ሊይዘው የሚችለው ሰብሲዳይዝ አድርጎ ሊይዘው የሚችለው ለህዝብ ጥቅምም ነው ሶሎ አላይነት ስትል ዝም ብለ ያገኘው ሆነ የመሸጥ ጉዳይ አይደለም የህዝብን ጥቅም ባስከበረ ደረጃ ምን ያክሉን ነው ተጽኖን ተቋቁመ የትኛውን ነው ሽማለት የምትችለው ምን ብሎ የመደራደር ነገር ማለት ነው ኦኬ ኮይ ኮይ ኢኮኖሚ አንጻር ነው ያደግ 27 አመት ይነስም ይብዛም ከነ ብዙ ችግሮቹ እነዚህ ነገሮች ግን ብትሳስገቡ ለመደራደር ያ ማለት ሁሉም ነገር አልጋ ባልጋ ነበር ማለት አይደለም ያ ማለት በሁሉም ነገሮች ላይ 100% አምጥቶ ነበር ማለት አይደለም መውሻሽት የለም በየጊዜው በተወሰነ መልኩም ሸብረክ ምንልባቸው አጋጣሚዎች ነበሩ እነኚህ ነገሮች ግን በዋናነት ፋንዳመንታል የሚባሉን የህዝብ ጥቅም አሳልፎስ ከመስጠት የደረሱ አልነበሩ ቀጣይ እድገት አንጻር ህዳሴ ግድብ ለምን እንደፈረገነው አልገባኝም እንጂ ህዳሴ ግድብ ዛሬ ወጣ መግለጫ አለ ዛሬ ስትሬጀሪ ዲፓርትመንት አንወሻሽ እዚህ ውስጥ ህዳሴ ግድብ ቃል በቃል መነግራችሁ እኔና ገነነው ነበርን ጽሁፉንም የተረጎምነው የመለስን ጽሁፍ መለስ በዚህ ግድብ ላይ ባባይ ላይ ትልቁን ግድብ በራሳችን ገንዘብ መስራት ያለብን ይላል ቃል በቃል ነው ማስተውሰው በዋናነት በትልቁ ግድብ ላይ በራሳችን አቅም መስራት እንደምንችል ካወቁ በትንንሽ ጉዳዮችም ላይ የግብጽን ፈቃደኝነት ይሁንታ ካላገኛችሁ የሚሉን ዓለም አቀፍ ፋይናንስ ተቋማት ከዛ በመለስ ባሉት ተቋማት ላይ ይኖራቸው የሚችልን ተቃውሞ ማለዘብም ስለሚችል ነው የሚሉ ሰው በትልቁ ላይ በራሳችን አቅም እንስራ እንረባረብ ከዛ በኋላ ጨሞጋዳ አመርቲነሺ ምናም ይባላሉ ከዛ ያነሱ 2011 ብዙዎች ጎጃም ወለጋ የሚሰሩ እነሱ ላይ መጨቃጨቅ አሰልች ነው የሚሆነው ወርልድ ባንክ በትልቁ ሳይከራከር ትንሹ ላይ ወርልድ ባንክ ኤንቢአይ የሚባለው ኢኒሼቲቭ ናሽናል ናይል ቤዝን ኢኒሼቲቭ የወርልድ ባንክ ኢኒሼቲቭ ነው ቋንቋ ለመቀየር 14 አመት ሙሉ ታግለናል ቋንቋ ለማስቀየር ሞክረው የኢኩዊታቢሊቲ ሶሉሽን ኦፍ ፓወር ወዝ ኖ ሲግኒፊካንት ሃርም አፕሪሺየብል ሃርም ሳይመጣ በዚህ ሁሉ ትጨቃጨቃለህ አሁን የአባይ ግድብ ጉዳይ ፖለቲካልም ጭምር ነው ኢኮኖሚክ ብቻ አይደለም ፖለቲካልም ጭምር ነው ሉዓላዊነታችንን ዲፌንድ ለማድረግ እስከምን ርቀት ድረስ እንሄዳለን የሚለውንም አቋም ማሳያ ነው እያንዳንዱ ኢትዮጵያዊ አሻራ ያረፈበት ጉዳይ ነው ሶ እስከመጨረሻው ተሟግቶ ኖ ግብጽ መቀበል ካለባችሁ ከኤንቢአይ በኋላ ፍሬምወርክ ሲኤፍኤ የሚባል ኮኦፕሬቲቭ ፍሬምወርክ አግሪመንት አብዛኛው ሀገር ፈርሞታል አጽድቆታል ይህ ሁሉ ከሆነ በኋላ ከዚህ ፍሬምወርክ ውጭ ወጥተህ ወርልድ ባንክና አሜሪካ ታዛቢ አሁን ታዛቢ እንዳልሆኑ በግልጽ ነግረውናል አሜሪካ አይዋሹ ጊዜ እርስታቸው እንሂድ ግብጾች እኔ የነበርኩበትን ነገር ልንገራችሁ ማላቦ ይህን
አሁንም ጭምር በመንግስት ስራ ውስጥ ያሉ ሰዎች የሚያቆጥ ነው ጠቅላይ ሚኒስትሩ የሚያቃሉ ይቀርሙ ጠቅላይ ሚኒስትር ምን ብሎ አመጡ ኤኮ ፍሬምወርክ ፕሬስ ሪሊዝ ማለት ስምምነት ፕሬስ ሪሊዝ በስምምነት መልክ አይወጣም ሻል ምናምን ይያሉ የሚያቀርቡት እና ምንድነው ኖ ኖ ኖ የቋንቋ ችግር ነው እንጂ ኛኮ ሊያጨረብሩ ነው የሞክሩት ግብጾች ኖ እስከመጨረሻ አይሆንም እዛ በዛን ወቅት የማህ ሚኒስትር ነበርት አሁን ራሽ አምባሳደር ናቸው ኖ በዚህ መልኩ አንቀበልም ጠቅላይ ሚኒስትሩ ጠንካራ አቋም የነበራቸው አሁን ቀድም እንደተባለው አሁን ባለው ሁኔታም ብዙዎቹ ስራ ሐላፊዎች አሳልፎ ሰጥቷል የሚል ምነት የለኝም ቢያንስ በዛ ደረጃ መረጃ የለኝም ሲጀመር ግን ፖለቲካሊ አሜሪካኖች እና አንተኖች ጠርተና ጠርተውናልና በህዳሴ ግድብ ላይ ንዋይ ብለስቴት ኮምፕሮማይዝ አርጋል ኮምፕሮማይዝ አርጋል እዚ ላይ በስሙ ነው መጠራት ያለበት ትናንት አሜሪካ የሰጡት መግለጫ ቻንዋሽ ምንድነው የሚለው ስምምነቱ ፈርመን ማን ነው እንድትፈርሙ ሰጥተናችሁ ነበር ግብጾች እሺ ብለዋል ቶሎ ቢፈረም ጥሩ ነው ይላል የአሜሪካ ገንዘብ ሚኒስቴር እንዴት እንደገባም አይታወቅም ያው የሚገባበት ምክንያት ያው ገንዘብ ሰጣቸዋልን ስለሚሉ ውሸት ነው አሜሪካ አብዛኛው የነሱ ካምፓኒዎች የሚጠቀሙባቸው ገንዘብ ነው ይሰጥ ሊቨሬጅ አይደረግም የአሜሪካ እና እዚ ቀጣ እንደ እንግሊዝ እንደሚሰጠው ቻይና እንደሚሰጠው አይነት ተራት አሜሪካ ሰጥቶ አያቅም የመስጠት አቅምም የለውም በዚህ ሰዓት የፔንሲልቫኒያ ብረት ፋብሪካዎችን ሊደጉም ነው ወይስ የኢትዮጵያን የፉድ ሴኩሪቲ ጉዳይ ሊያረጋጋ ያው ዝም ብሎ ውሸት ነው ግን ምን ይላል ለማንኛውም ኢትዮጵያውያን ቶሎ ብትፈርሙ ጥሩ ነው ግን ከፊርማው በፊት የሙከራም ይሁን የውሃ መሙላት ስራ በፍጹም እንዳይሰራ ነው የሚለው ቃሉ ሹድ ነው የሚለው ሹድ ናት ነው የሚለው ቤተር ናት አይልም ዊ አድቫይዝ አይልም አሜሪካኖች ያው እንግሊዝኛ ቋንቋ ችግር የለባቸውም ቋንቋቸው ስለሆነ ሶ በአባይ ላይ በትልቁ ፖሲብል ግድብ ላይ በራሴ አቅም ሰራለሁ ብሎ የደፈረ መንግስት ይሄንን መልእክት ሲያስተላልፍ የየነበረ አሁን ባይዘው የድልድዩ መሰራ ምንድነው ግድቡ አይሰራም ግብጽ ታፈንደዋለች ይሌ ነበር አንድ ረጅም ጸጉር ያለው ሰው ያለ ስለ ኢትዮጵያ ምን እንደሚያቃል አቅም የፈረንጅስ ምን ያለው አሁን እንት ሳይሆን አይቀርም አሁን ያ ሲያስምም አለው አልማርያም ምን ፈረንጅ መስሎ ነበር መጀመሪያ ለማንኛውም አይ አሁን እሱ ሰውዬ ደግሞ ግድቡ ደጋፊ ሆኖ የሱ ምሳሌ ነው የምነግራቸው አሰላለም አጂ ሜዩ ሊቭ ኢን ኢንትረስቲንግ ታይምስ ነው የሚባለው አሁን እየተነገረን ያለው ባለፈው የሁሉ ሂደት ከተሄደ በኋላ መንግስቱ ያው አልሄድም ወረቀቱን አይቼዋለሁ ጊዜ ስጡን ነው የሚለው እንጃ አልሄድም አይልም ትቼዋለሁ አይልም ኮንሲኩዌንስ የለውም ያልኩ አይደለም በነገራችን ላይ ወደ ከገባ ኮንሲኩዌንስ አለው ማለት ነው ምንም ጥያቄ የለውም እንደ አሜሪካ አይነት ቡሊ ደግሞ ስቲቭ ሚኒችን የኢትዮጵያ ህዝብ ጥቅም ሉዓላዊነት ይባል ቋንቋ ከየት ያመጣዋል ማለት በሌለው ነገር ልንወቅሰው አይገባም ፕሬዚደንት ትራምፕ ኢትዮጵያ የምትባል ሀገር እንደውም ሰላም ፈጥሬላት ኖቤሌን ነጠቀኝ ብለው የሚያኮርፉ ሰውዬ አሁን እንደገና እንዴት ብለን ነው የምንጋጫቸው ሲጀመር በእንደዚህ አይነት ጉዳዮች ላይ ያለን የጥብቅና ደረጃ ነው ሉዓላዊነት መገለጫ ተብሎ መታየት ያለ የህዝብ ጥቅም ነው ለኔ አሁን ሉዓላዊነት ማለት የግዛት አንድነት የማስጠበቅና ያለማስጠበቅ ጉዳይ ተደርጎ የግዛት አንድነት within the context of የኢትዮጵያ ህዝብ ጥቅም ነው የኢትዮጵያ ህዝብ ጥቅም ነው መታየት ያለበት የሚል ብኖስ politically democratization ምንድነው ምንለው ለመጨረስ democratization ራሳችንን ማዕከል ያደረገ ነው ዲሞክራሲ መገንባት ያለብን ምርጫ ማድረግ ካለብን የኢትዮጵያን ህዝብ ለማስደሰት ነው መሆን ያለበት እንጂ ማለት አሜሪካኖች ምርጫ ብዙ አይወዱም የምርጫ ድራማ አለ ድራማም ይሰሩ ተቋማት አለ አሁን መቀሌም አሉ አዲስ አበባ በብዛት አሉ አማራ ክልል ርቀተኛ አይደለም ብዙ መረጃ የለኝም ስለ አማራ ክልል ምንድነው ያልኩት NDI NRI ይባላሉ ስራቸው እንድነው they are busy manufacturing consent ከሚዲያ ጋር ሆነው consent manufacture ማድረግ አሁን NRI በቅርቡ NDI ነው መሰለኝ ትግራይ ውስጥ ጥናት አድርጎ ሰምታችኋል የብልጽግና ፓርቲ አብዛኛው ሰው የኛ ደጋፊ ነው ብሏል የብልጽግና ፓርቲ ትግራይ ውስጥ ኦሮሚያ ካለው ተቀባይነት ትግራይ ውስጥ የተሻለ ነው ይላል በጥናታቸው ቾምስኪ እንደሚለው ሚዲያው የሚከተለው የፕሮፓጋንዳ ሞዴል የአሜሪካ ተቋማት they manufacture the consent of the people on behalf of የሚፈልጉት ሰው consent manufacture ያደርጋሉ የኢትዮጵያ ህዝብማ ጠቅላላ አብይ ብሎ ሊሞት ነው ብሎ ይጀምራል አብይን ከጠሉት ጌታቸው ብሎ ሊሞት ነው የሚል ሰው ያሳብደዋል እንደዛ ነው የሚያርጉት ሷናው መነሻቸው ግን ጥቅም ነው ሀገራዊ ጥቅማቸው ነው እነሱ ለሀገራዊ ጥቅማቸው መቆማቸው ብዙ የሚያስገርም ነገር የለውም
ጥያቄው ስለላይልነት ስናወራ ስለ ኢትዮጵያ ህዝብ ተከብ ጥብቅና የሚቆም መንግስት የመኖር ያለ መኖር ጉዳይ ነው። ሶ ምርጫ ስትራክቸር አጀስትመንት ፕሮግራም አንዱ የሚገፋው ምርጫ ማድረግ አለባችሁ ይባላል። አንድ ምሳሌ ስታጫውለው አፍሪካ ውስጥ አስቂኝ የሚባለው የመጀመሪያው ሰለባ ክሬዲት ካውንተር ነው። ተበድሮ ኮፐር ብዙ ዳውስ ገባ እና ከፍተኛ እንቅስቃሴ ያደረግ ነበር የሊበር ዩኒየኑ መሪ ፍሬድሪክ ቹሉባ ይባላል። ቹሉባ የ ወዛደሮች መሪ ማለት ነው የላባደሮች መሪ እና ብድር ምንፈቅድልህ ከሆነ ኮፐር ሽጣሉት ኮፐር ማይንስ እንትና እና ምርጫ ማርጋሉት ምርጫ ምንም አያሰጋውም ካውንዳ የነጻነት አባት ነው እንደሚመረጥ ያቀል ከዛ ሽሸጠ ዋናው መንበርከክ በዚህ ለዚህ ኮንዲሽኖች መንበርከክ ሲጀምር ማቆም የለው የመጀመሪያው ጥፊ ብቻ ነው የተስማማሁት የሚባል ነገር የለም ይከተላል እንዴ በተቻለ መጠን ካውንዳ ይሻለ የኒዮ ሊበራሎች ዋና ተወካይ ሆኖ የመጣው ማን ነው የላባደሮች መሪ ኒዮ ሊበራሎቹ ሰራተኛ በመቀነስ ነው የሚያምኑት የሰራተኞቹ ኮንፌዴሬሽን ፕሬዝዳንት ፕሬዝዳንሻል ካንዲዴት ሆኖ መጣ የመጀመሪያ ስራው ሰራተኛ መቀነስ ነበር ግን ኃይለኛ ዘረፋ ውስጥ ነው የገባው ያልተለማመደው አመት አምስተኛ አመት ላይ ሶቪዮን አሸንፎ ሁለተኛ እንዳይመረጥ ያኛው የትውልድ ቦታው ማላዊ ነው የሚል አዋጅ አስወጥቶ ማለት አምባገነን ሲመርጡ የነሱ ጥቅም ያስከብር እንጂ ደንታቸው አይደለም። ኤምቢሲ ምናምን የሚባል ሙቭመንት ፈጠሩ። በዛ ላይ ተመስርቶ ጋዳፊ ማገዛጭ ማን ነው ሙጋቤ ማገዛጨው ጥሩ መንገድ አልተከተለም። ግን የነሱ ዳርሊንግ ነበር የኒዮ ሊበራሎች ዳርሊንግ ኮይ ነበር። በእንግሊዝ ላንካስተር አግሪመንት ይባለው አብዛኛው መሬት ለነጭ ሰጠ 70% መሬት ለ3000 ለማይሞሉ ነጮች የሰጠ አሬንጅመንት ነው። ያንንን ወክር ሲል ባይ ዘ ወይ ሙጋቤም ሲያምታታ ነበር። የተወሰነቿን መሬት ነው መንጠቅ የፈለገው እንጂ ሁሉንም አልነጠቀም። ግን እነሱ ጄነሬተር ክራይሲስ ፈጠሩ የሚያረጉትን አረጉ። ሶ ጄነሬተር ክራይሲስ የመፍጠሩ አዝማሚያ ናውቀ አገርህ ጥቅም እንዴት ነው የሚረጋገጠው ብለህ መቆም። ሶ ምርጫ በማድረግ ብቻ አይደለም ታረገው። ሶ ኢህአዴግ ባለፉት 20 ምናምን አመታት ምርጫ ያረግ ነው ሲል በተቻለ መጠን ከነብዙ ችግሩ ምርጫዎቹ ከነብዙ ችግራቸው ቢያንስ አብዛኛው የአገሪቱ መላእተ ህዝብ የሚሳተፍባቸውና ድምጹ የሚሰማባቸው ሆነው እንዲቀጥሉ ለማድረግ የሚቻሉ ጥረቶች ተደርገዋል። እዛው ስድ ምርጫዎቻችን የተሟሉ ነበሩ ማለት አይደለም። ብዙ ችግሮች ነበሩባቸው። በጣም ብዙ በርካታ ችግሮች ነበሩባቸው። አሁን ምርጫ እናደርጋለን መሰለኝ። አሁን ባለው አሰላለፍ እኔ አንድ ነገር ብቻ አርግጥኛ መሆን ይችላል። ይሄ አሃዳዊ የሚባል አሳሰብ ግተወሰኑ ተቋማት ውጪ የህዝብ ድምጽ አጭበርብሮ ሊመረጥ የሚችልበት እድል የለም። ይሄንን በማስወጣት መሆን አለበት እንጂ ስም ያላቸው ሰዎች ፈረንጆቹን ነው እናስደስተው የሚል ጠንካራ አቋም ነው የነበረው። ጌም ቼንጀርስ የሚሏቸው ኔምስ ናቸው ስም አላቸው። ሌላው ስታቲስቲክስ ነው በቁጥር ነው የሚጠራው። አንድ 20 ሺ አምባ አካባቢ ኖረናል ስረኛ ነው የሚባለው በራሱ አብደታት ነው። ስለዚህ ነው መጨነቅ ያለብን ወይስ ሰላም መፍጠር አንጻር የምንሰራቸው ስራዎች ከዚህ አንጻር ተቃኝተው እየተሰሩ ነው አይደሉም የሚል ስለ አድዋ ስናከብር ከምንም ነገር በላይ አጼ ምኒልክ በታሪክ ያላቸው ቦታ ምንም ይሁን ምን ቢያንስ ባገኙት ድልክ የጠላቶችን ጣልቃ ገብነት አድረስ ለማድረግ የሚያስችል ጠብቀው የቆሙበት አጋጣሚ እንደነበር መርሳት የለብንም። ኃይለ ሥላሴ የነበራቸው የታሪክ ላይ የነበራቸው ፖዚሽን ምንም ይሁን ምን ቢያንስ ዲፕሎማሲን ተጠቅመው ሩዝቬልትን አሳምነው እንግሊዝን ከጫንቃቸው ለማውረድ ያረጉትን ትግል መዘንጋት የለብንም። መንግስቱ ኃይለማርያም ከጫንቃው ለማውረድ ገና ይሞክር በነበረበት ሰዓት እነሱ በሌላ ሰው ምክንያት ወረዱ ስርዓታቸው ስለፈረሰ። ሶ ስርዓቱ ከሶቪየት ውጭ ምንም ነገር ስላልነበረው ሳምንት አልቆየም መንግስቱ ኃይለማርያም ብዙም ብሎ ነገር አይኖርም። ኢህአዴግ ከነ ቻሌንጁም ጭምር ኮልድ ዎር አልቆ አንድ ካምፕ ዓለም ባንድ ካምፕ ብቻ በተሰማራችበት ወቅት ጭምር እነሱ ይሉትን እየተቋቋመ ለህዝብ ጥቅም ጥብቅና ቆሞ ረጅም ስራዎችን ሰርቷል። ብዙ በልማት በሰላም በዲሞክራሲ ግንባታ አንድ ሺህ አንድ ችግሮች ግን ነበርበትንም ጥያቄ ነው። ቢያንስ ሌሎች ያከበሩት ሌሎች ያደነቁት በደንብ የመሰከሩለት ለራስ አቋም ዲፋይን ላረከው የህዝብ ኢንትረስት የመቆም ዝግጁነት ነበር። እነዚህ ነገሮች በትሬንድ ስናይ የመሸርሸር
ባንዳን ዳጋጣሚ ሙሉ በሙሉ የምንናድ አዝማመን ይታይባቸው ያለው ሙሉ በሙሉ ጠፍቷል የሚል ትምነት የለኝም አንፌር ነው የሚሆነው ግን በተግባር ያየን ያለነው በኢኮኖሚ እንቅስቃሴዎቻችን በሪፎርም ስራዎቻችን በሰላም ኢቭን ኢኒሼቲቭዎቻችን የሌሎች የበላይነት የሚንጸባረቅበት ለዋላይነታችን አደጋ ውስጥ የገባበት ሁኔታ እንያያለን ከአፍሪካ አንጻር ካለው ትርጉም አንዲት ነገር ብዬ ልጨርስ አፍሪካ በአልጀርስ ብነት ወቅት የአፍሪካ ሮል ይታወቃል አፍሪካ ህብረት አሜሪካኖች ነበሩ ግን አፍሪካ ህብረት ነው ባለቤት ኢጋድ ነው ባለቤት የኢትዮ ኤርትራ ሰላም በሚመለከት አፍሪካ ህብረት ምንም የሚያቆም ነገር የለውም ምንም የሚያቆም ነገር የለውም አንድ ምሳሌ በመስጠት የገባንበትን ደረጃ በደንብ ስለሚያሳይ ብነው መነግራችሁ ስምምነቱ ሲፈረም በፕሬዝዳንት ኢሳያስና ጠቅላይ ሚኒስትር አብይ ከመፈረሙ በፊት ሳውዲዎች ናቸው ቦታውን የመረጡት ባለቤቱ ብዙ ነው አባቱ ብዙ ነው የሰላም ስምምነቱ ኢህአዴግም እኔ ነኝ ያመጣሁት ባይ ነው ባይ ዘወይ እኔም እንደዛ ነው ብለው እኛ ነን የሰላም ሐሳብ አርቀቀናን ባዮች ነን እኛም ኤሚሬቶችም እኛ ነን ነው የሚሉት ሳውዲም እዛ ሳውዲዎቹ ሲያዘጋጁ ጀዳ ላይ ያኔ የአፍሪካ ህብረት ሊቀመንበር በጣም ጨዋዎች ስለሆኑ አፍሪካ ህብረት በጣም ጠንካራ ናቸው ፕሬዝዳንት ኢሳያስ በአገራቸው ጉዳይ ማንንም ሰው ጣልቃ በዛ ደረጃ ደብሶ በዛ ደረጃ ሰሚቀጥለው ስብሰባ ላይ ብዙዎቹ አፍሪካ መሪዎች የተጠበቁት ፕሬዝዳንት ኢሳያስና ጠቅላይ ሚኒስትር አብይ እጅ ለእጅ ተያይዘው ሰላም ተፈጥሮ ማየት ነበር የተጠበቁት አፍሪካ ህብረት ላይ አትሊስት ታው ቢ ማካካሻ ይሆን ነበር ሶርት ኦፍ አይሲንግ ኦፍ ዘ ኬክ አልመጡ ሰውየው ካቱም ፕሬዝዳንት ኢሳያስ ኢጋድን አፍርሰው አሁን ፈርማጆም ፋርማጆ ሀገር ማስተዳደር ማለት ከበናደር ውጭም ያስተዳድረው የለውም ከሞቆዲሾ ውጭ ማለት ወይ ጠንካራ ሰራዊት ሊኖር ይገባል ሩቅ ሀገር ለማስተዳደር እንደ ሶማሊላንድ ወይ ሞራል ኦቶሪቲ ሊኖር ይገባል ወይ እዛ አሁን አለ የተባለው ቦታ ራሱ ትርምስ ውስጥ የገባ ሀገር መሆን መቻላል ሶስቱም አይደሉም አሁን ሶማሊላንድ ሶ በኢትዮጵያ አቅም ነው ሶማሊላንድንም አኔክስ ማድረግ ይፈልጉት ማለት ነው ሶ ሶማሊላንድ ሁሉም የውስጣቸው ችግር ያልፈቱ ናቸው ፋርማጆ የውስጥ ችግር አልፈቱም ፕሬዝዳንት ኢሳያስ እንደራሉ ግማሽ ፖፑሌሽናቸው ወርድ ለቆቷል አድራስ አላረጉም ጠቅላይ ሚኒስትር አብይም ደህና መሰረት ይዞ የነበረ ኢኮኖሚ በመልካም ነገር ላይ አክለው መጥፎውን አስተካክለው መምራት ሲገባቸው ያልተበላ ነገር ሲያኩ ብዙ አገር ውስጥ የተፈጠረ በርካታ ችግር አለ እሱን አድራስ አያረጉ ሶስቱ ሀገሮች ናቸው አሁን እንደ አዲስ የሆርን ኦፍ አፍሪካ ቫይታል ፓወርስ ሆኖ ለውጣት ይሞክራሉ እሱ ተራጫዋታ ሊሆን አይችልም የሀገር ውስጥ ችግርን ሳትፈታ በመድረኮች አለናለን ብትል ማለት መኖርን የሚያረጋግጥ ለህዝብህ ነው እንደፈረስ ብለይ ሶ ዛሬ ትኩረት ቢደረግ ይችላል ግን ምንድነው ለማለት ፈለኩት ካጋሜ ዲስኢንቫይትድ ሆኑ ሶ አፍሪካ ዋና ከተማ ያለባት ኢትዮጵያ ለአፍሪካ ሉዓላዊነት ትልቅ ዋጋ የከፈለች ኢትዮጵያ አፍሪካ ህብረት ለሰላማው ብዙ የታገለላት ኤርትራ ላይ ማቀብ ለማስጣል ኢጋድ ውሳኔ ወስኗል አፍሪካ ህብረት እንደ ህብረት ለዩናይትድ ኔሽንስ ሴኩሪቲ ካውንስል ኤርትራ ላይ ማቀብ ይጣል ብሎ በታሪክ ተደርጓ ያቀ አባል ሀገር ላይ ማዕቀብ የጣለ ድርጅት አፍሪካ ህብረት አባል ሀገር ላይ ማዕቀብ ጥሎ ያቀርብ በታሪክ የጦር መሳሪያ ማዕቀብ ጥሎ ያቀርብ ኤርትራ ነው ኢትስ አንፕሪሰደንትድ ቢኮዝ ኤርትራ አካባቢ ውስጥ ይሰራው የነበረው የማተራመስ ስራ አንፕሪሰደንትድ ስለነበረ ያን ያረገ ድርጅት የአልጀርስ ስምምነት